መጣ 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 ልዩ ያውዳ መጥቀናሾችን ይዞ የልብ ሊያደርስ ራይዝ አዲስ ፕሮፐርቲስ መጣ 10% ቅድመ ክፍያ ከፍለው ቀሪውን 40% በሁለት አመት ከ6 ስቶሪ ከፍላሉ ለቀሪው 50% ደግሞ አያስቡ የባንክ ብድር ተመቻች ቶሎታል በከተማችን እምብርት ቦታ ላይ በ4 ኪሎ በሲኤምሲ በቄራ፣ በባልደራስና በለቡሳይታችን ላይ ሱቆችን ጨምረን ባለጊብ የሆኑ የሟኝ ገንዳ ጂምናዚየም የመሮጫ አትራክን ያካተቱ ዘመናዊ ቅንጡ አፓርትመንቶችን ይዘን መተናል ስቱዲዮ ባለ አንድ ባለ ሁለት ባለ መኝታ አፓርትመንቶችን እንደ ምርጫው አቅርበናል አድራሻችን ቦሌ ደንበል ጌቱ ኮመርሻል ህንፃ ጠገብ ራውያ ህንፃ አምስተኛ ፎቅ ነው ብቅ ይበሉ ለበለጠ መረጃና ለሳይት ጉብኝት በ0931 ወይም በ ላይ ይበሉን ራይዛ ዲስፕሮፐርቲስ የልብ አድረስ ተናስተልኝ ክብራትና ክብራን የዩቲዩብ ቻናል የቤተሰቦች የሰዓቱን አጭር መረጃ ይዤ ቀርብ ያለው እስከ ፍጻሜው ቆዩ አድማጮች ሰበር መረጃ ተሰምቷል ኢትዮጵያና ሶማሌላንድ ያኖሩትን ፊርማ አስመልክቶ ሶማሊያ ከትናንትና በስቲያ ጀምሮ እቃወማለሁ እያለች መግለጫ ስታወጣ ቆይታ ወታደራዊ ዛቻ እስከ መዛት መድረሷ ይታወቃል ይህንን ተከትሎ የኢትዮጵያ ፌዴራል መንግስት ነውም ህግ የሰበርነውም እምነት የለም ስምምነቱም ይቀጥላል ሲል ጠንከር ያለ መግለጫ ከደቂቃዎች በፊት አውጥቷል እንዲሁም ለሶማሌላንድም እውቅና እንደሚሰጥ አስረግጦም አስታውቋል በጉዳዩ ዙሪያ እናጤንበታለን ሲልም ተናግሯል ይህንንም ተከትሎ ግብጽ በይፋ ከሶማሊያ ጋር መቆሟን ይፋ አድርጋለች የግብጽ ፕሬዝደንትንም ንግግር የምናደምጠው ዝርዝር ሲሆን በሌላ በኩል ደግሞ ከትናንት በስቲያ ከኢትዮጵያ ጋር ፊርማቸውን ያኖሩት የሶማሌላንዱን ፕሬዝደንት በዛሬው እለት ማለዳ ወደ ጅግጅጋ ገብተዋል ይህንንም ተከትሎ ደግሞ የተለያዩ የአለም አቀፍ ተቋማት መግለጫ በማውጣት ላይ ናቸው አቋማቸውንም በማሳወቅ ላይ ናቸው ኢጋድም መግለጫ አውጥቷል እንዲሁም ቀጠናዊና አለም አቀፍ ተቋማት በ ጉዳዩ ዙሪያ ምን እያሉ ነው የሚለውን አስደምጣችኋለሁ በሌላ በኩል በኢትዮጵያና ና በሶማሌላንድ በኩል የተፈረመው ፊርማ ከማያስደስታቸው ሀገሮች ተብለውም ቢቢሲ የዘረዘራቸው ና ለምን እንደማያስደስታቸው ነ ኬንያን ጅቡቲን በተለይም ጅቡቲ ከፍተኛ ዘን ላይ ይጥላታል ብለል ኬንያንም ከፍተኛ ድንጋጤ ላይ ይጥላታል ብለል እነዚህ ሀገሮች ለመሆኑ በምን ዙሪያ ነው ሊያስደነግጣቸው የሚችለው ይህ ስምምነት የሚለውን በዝርዝር የምታደምጡት ጉዳይ ይሆናል በርካታ አዳዲስ መረጃዎች አሉ እስከ ፍጻሜው አብራቸውን ቆዩ ኢትዮጵያ ና ሶማሌላንድ ተጠቃሚ የሚያደርጋቸውን የወደብ የማግኘትና ና እንደ ሀገር የመቆጠር የሁለቱን ሀገራት ስምምነት ተከትሎ ከሶማሊያ በኩል ለተሰነዘረው ትችትና አዛቻ የኢትዮጵያ ፌዴራል መንግስት በመንግስት ጉዳዮች ኮሚኒኬሽን በኩል ዛሬ ከደቂቃዎች በፊት ባወጣው መግለጫ መረሪያ ለምላሽ ሰጥቷል በሌላ በኩል የግብጽ መንግስት ባወጣው መግለጫ ከሶማሊያ ጋር አብሬ እቆማለሁ ሲል አቋሙን አስታውቋል የኢትዮጵያ ፌዴራል መንግስት ዛሬ ከደቂቃዎች በፊት ባወጣው መግለጫ እንዳስታወቀው ነው ለሶማሌላንድ እውቅና መስጠትን በተመለከተ አቋም ለመያዝ መስማማቱንና ሶማሌላንድን እንደ ሀገር ቆጥሮ አለም አቀፍ እውቅና ለመስጠት ተስማምቷል የኢትዮጵያ ፌዴራል መንግስት ከደቂቃዎች በፊት ያወጣውን መግለጫ የጀመረው ሶማሌላንድን በማወደስ ነው የመንግስት ኮሚኒኬሽን አገልግሎት የዛሬው መግለጫ የሶማሌላንድ የቅኝ ግዛትና ድህረ ቅኝ ግዛትን ታሪክም ያስታወሰ ሲሆን መግለጫው ከአውሮፓያኑ 1991 ወዲህ ሶማሌላንድ ነጻነቷን አውጃ በተከታታይ ሰላማዊ ምርጫ ከ ያለ መንግስት የር በማካሄድ ላይ ለ አመታት ዲሞክራሲን በመንለማመድ ላይ ትገኛለች ሲል ራስ ገዛ አስተዳደር የሆነችው ሶማሌላንድን የኢትዮጵያ ፌዴራል መንግስቱ መግለጫ አሞግሷታል ራስ ገዛ አስተዳደሯ እስካሁን እውቅና አለማግኘቷን ያስታወሰው የኢትዮጵያ መንግስት መግለጫ ይህ ቢሆንም ግን የወደብ አገልግሎትና ልማትን ጨምሮ ከተለያዩ ሀገራት ጋር ስምምነት ፈርማለች ሲል የትናንት በስቲያው ስምምነትም የመጀመሪያ አለመሆኑን አስገንዝቧል ኢትዮጵያን ጨምሮ የተለያዩ ሀገራት ባህር ጌሳ ቆንጽላ ጽህፈት ቤት ከፍተው እንደሚንቀሳቀሱ የጠቆመው የሚሆነው የኢትዮጵያ ፌዴራል መንግስት መግለጫ በኢትዮጵያና በሶማሌላንድ መካከል ቆየት ያለ የትብብር ስምምነትም እንደነበረ አስታውሷል ሰኞ ለት በጠቅላይ ሚኒስትር አብይ አህመድ ና በፕሬዝደንት ሙሴ ቤሂ አብዲ የተፈረመው ይሄው ስምምነትም ይህንኑ ወዳጅነትን ለማጠናከር የተደረገ ጥረት አካል ነው ያለው መግለጫ በተጨማሪም ስምምነቱ የሁለቱንም ወገኖች ታሪካዊ የሚባሉ ጥያቄዎችን የሚመልስ ነው ሲል ገልጾታል የኢትዮጵያ መንግስት መግለጫ አክሎም በሶማሌላንድ በኩል ማንም ሀገር እየፈለገ ሊከውናቸው የማይችሉ ጥያቄዎችን የሚመልስ ሲሆን ከማንም ሀገር ሊያገኙ የማይችሉትን እገዛና ሽርክናም ያጎናጽፋቸዋል ሲል ሶማሌላንድ ከስምምነቱ የምታገኘውን ገጸ በረከትም ያትታል ይህ የሁለቱ መንግስታት ስምምነት የሶማሊያ መንግስትን ክፉኛ አስቆጥቶም የሀገሪቱ ካቢኔም አስቸኳይ ስብሰባ እንዲጠራ አስገድዶታል የሶማሊያም ባለስልጣናትም ዛቻ በኢትዮጵያ ላይ ከመሰንዘራቸውን በተጨማሪ ድንበራችንን እንከላከላለን እስከ ማለት የደረሰም ወታደራዊ ዛቻ ማሰማታቸውንና ኢትዮጵያ ከድታናለች ማለታቸውን ተከትሎ የኢትዮጵያ መንግስትም በሰጠው መግለጫ የተጣሰ ህግ ሆነ የተሰበረ አንዳችም እምነት የለም ሲል በመግለጫው አስታውቋል መንግስት እንደገለጸው ስምምነቱ ኢትዮጵያ የኤደን ባህረ ሰላጤን የባህር ኃይልና የኮሜርሻል አገልግሎትን በሊዝ እንድትከራይ እድል የሚያስገኝ መሆኑን ገልጾ ሶማሌላንድ ደግሞ ከኢትዮጵያ የአየር መንገድ ድርሻ እንዲኖራት ያስችላልም ብሏል ለሶማሌላንድ የሀገርነት እውቅና መስጠት ጉዳይንም በተመለከተ የኢትዮጵያ መንግስት አጢኖ አቋም ለመውሰድ መስማማቱንም በዛሬው ይፋ አድርጓል የሶማሊያ ፕሬዝደንት ሀሰን ሼ መሀመድ በስምምነቱ ጉዳይ ለመምከር የተጠራው ፓርላማ ፊት ባደረጉት ስምምነት ስምምነቱ ህገ ወጥና ተፈጻሚ ሊሆን የማይችል ነው ያሉ ቢሆንም የኢትዮጵያ መንግስት በሰጠው የምላሽ መግለጫው ምንም አይነት ህገ ወጥ ተግባር አልተከወነም ሲል በዛሬ ዕለት በመግለጫው መልሷል በተያዘ ዜናም ግብጽ ከኢትዮጵያ ጋር ውዝግብ ውስጥ ከገባችው ሶማሊያ ጎን በማንኛውም ሁኔታ ውስጥ እንደምትቆም ይፋ አደረገችም የግብፁ ፕሬዝደንት አብዱልፈታል ሲሲ ከኢትዮጵያ ጋር ግብ ውስጥ ለገባችው ሶማሊያ ሙሉ ድጋፍ እንደሚያደርጉ የገለጹ ሲሆን ኢትዮጵያ ከሶማሊያ ተገንጥላ ራስ ገዝ ከሆነችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን የመግባቢያ ሰነድ መፈረሙን ተከትሎ ሶማሊያ ቁጣዋን ስትገልጽ ሁኔታውንም ወደ ግብጽ ደውላል ለግብጽ መሪ አብራርታለች የግብጽ መሪም በገለጹት መሰረት አቋማቸውን ሲገልጹ ሀገሬ ግብጽ ከሶማሊያ ጋር በማንኛውም ሁኔታ ውስጥ ተቆማለች ብለዋል የግብጽ ፕሬዚደንት ቃል አቀባይ አህመድ ፋሚ ሁለቱ መሪዎችን በስልክ በነበር ማቀባበራቸው ውይይት ላይ አልሲሲ ግብጽ ከሶማሊያ ጎን ለመቆም ያላትን ጠንካራ አቋም ገልጸዋል ብለዋል ቃል አቀባዩ ጨምረውም የሶማሊያን ደህንነትና መረጋጋትን ለመደገፍ ግብጽ ድጋፍ እንደምታደርግ አልሲሲ በስልክ ውይይቱ ወቅትም መናገራቸውን እንዲሁም ሁለቱ መሪዎችም በቀጠናው ስላሉ ለውጦችና የሁለትዮሽ ግንኙነቶች ዙሪያ ውይይት ማድረጋቸውን ቃል አቀባዩ ጨምረው ገልጠዋል ፕሬዚደንት ሐሰን ሼህ መሐመድ ከኳታሩ ኢሚር ተሚም ቢን መነጋገራቸው ጋርም መነጋገራቸውን የፕሬዚደንቱ ጽህፈት ቤት ያስታወቀ ሲሆን የሶማሊያ ፕሬዝደንት ጽህፈት ቤትም የሁለቱ መሪዎች የሁለት የጋራ ፍላጎት በሆኑ ቀጠናዊ ግንኙነቶች ላይ መወያየታቸውን ገልጿል ከዚህ ጋር በተያዘ የአውሮፓ ህብረት የስምምነቱን መፈረም አስመልክቶ ባወጣው አጭር መግለጫ የፌደራል ሪፐብሊክ ኦፍ ሶማሊያ ህገ መንግስት እንዲሁም የአፍሪካ ህብረትና የተባበሩት መንግስታት ድርጅት ቻርተሮችን መሰረት የሀገሪቱን አንድነት ለዋላዊነትና የግዛት አንድነትን ማክበር ጠቃሚ መሆኑን ለማስታወስ እንወዳለን ሲል አጭ ጽሁፍ ጽፏል የህብረቱ ቃል አቀባይ በኩል በትናንትና ሁለት ማምሻውን በወጣው መግለጫ በአፍሪካ ቀንድ ሰላምና መረጋጋትን ለማስፈን የሶማሊያ ሉዓላዊነትን ማክበር ቁልፍ ነው በማለት ቃል በቃል አስቀምጦታል በተያያዘ የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ ባወጣው መግለጫ በኢትዮጵያና በሶማሊያ መንግስታት መካከል የተፈጠረውን አለመግባባት አሳስቦኛል በማለት የገለጸ ሲሆን የኢጋድ ዋና ጸሐፊ የሆኑት ዶክተር ወርቅነ ገበየው ሁኔታውን እየተከታተሉ እንዳሉ ገልጸው ሁኔታው በቀጠናው መረጋጋት ላይ የሚያመጣው ጫና እንደሚረዱ በመግለጫቸው ገልጸው ሁለቱ እህትማማች ሀገራትም በኢጋድ መርህ መሰረትም ችግራቸውን በሰላማዊ መንገድ እንዲፈቱ መግለጫው ያብራራል ይህንን የኢጋድ መግለጫን ተከትሎ የሶማሊያ መንግስት መግለጫ ያወጣ ሲሆን የሶማሊያ መንግስት በኢጋድ መግለጫ እንዳልተደሰተ በግልጽ አስታውሷል የሶማሊያ ውጭ ጉዳይ ሚኒስትር ያወጣው መግለጫ ኢጋድ የኢትዮጵያ መንግስትን የሶማሊያ መንግስትንም ሉዓላዊነትን የተጋፋበትን ት አልኮነነም ሲል የበየነ መንግስታቱን ድርጅት ወቅሷል የሶማሊያ መንግስት የኢጋድ ዋና ጻፊ ያወጡትን መግለጫ ይቃወማል ያለ ሲሆን መግለጫው ለኢትዮጵያ መንግስት ያደላ እንደሆነ እናምናለን ብለዋል ዋና ጻፊው ይቅርታ ጠይቀው መግለጫውን ሰርዘው ትክክለኛ እርምጃ እንዲወስዱና ኢትዮጵያንም ኮንነው መግለጫ እንዲያወጡ እንጠይቃለን ብላለች ሶማሊያ ይበዚህ እንዳለ ከትናንት በስቲያ ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ፊርማቸውን ያኖሩት ላንዱ ፕሬዝደንት ሙሴ ቤሂ አብዲ ልዑካን ቡድናቸውን አስከትለው በዛሬ ዕለት በኢትዮጵያ ሶማሌ ክልል ጅግጅጋ ከተማ ገብተዋል ፕሬዚደንቱና ልዑካን ቡድናቸውን አስከትለው በዛሬው ዕለት በጅግጅጋ ከተማ ኤርፖርት ሲደርሱ የሶማሌ ክልል ፕሬዝደንት አቶ ሙስጠፌ ማህመድ ና ሌሎችም የሶማሌ ክልል ባለስልጣናት አቀባበል አድርገውላቸዋል በሁለቱም በኩል ያሉ ባለስልጣናትም የንግድ ትብብርን በተመለከተና በድንበር የጸጥታና ደህንነት ጉዳዮችም በሶማሌ ክልልና የሶማሌላንድ ዙሪያ ይመክራሉ ተብሎ ይጠበቃል የሶማሌላንድ ፕሬዝዳንት ከትናንት በስቲያ በአዲስ አበባ ከተማ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ኢትዮጵያ የባህር በር ማግኔት ፍላጎቷን እሁን ያደርጋታል የተባለለትን የመግባቢያ ስምምነት መፈራረማቸው የዜና ዘገባዎች አስተዋውሷል በኢትዮጵያና በሶማሌላንድ በኩል የተፈረመውን የመግባቢያ ስምምነት ተከትሎ በዛሬ ዕለት ብሪታንያ ብሮድካስቲንግ ኮርፖሬት ቢቢሲ ሰፊ የዳሰሳ ዘገባ አውጥቷል በዳሰሳ ዘገባውም ስለ ሶማሌላንድ ምንነት በግልጽ የጠቀሰ ሲሆን የስምምነቱ መፈረም በማን ሀገራት ላይ ምን ሊያስከትል ይችላል የሚለውንም በሰፊ ሀተታው ላይ አቅርቦታል ኢትዮጵያን ጨምሮ የተለያዩ የዓለም ሀገራትም ወደብ መገኘቱ ሊፈጥርባቸው የሚችለውን ነገር ያተተው ቢቢሲ የጀመረው ከኢትዮጵያ ነበር ከባህር ለሚዋሰኑ ሀገራት 20 ኪሎ ሜትር የባህር ጠረፍ ማለት ትልቅ ላይ መስል ይችላል በዓለም በአለም ከፍተኛ የህዝብ ቁጥር ኖሯት የባህር ብር ለሌላትና ለወጪ ገቢ ምርቶቿም ከፍተኛ የወደብ ኪራይ ለምትከፍለው ኢትዮጵያ ግን 20 ኪሎ ሜትር የባህር ጠረፍ ትልቅ ዋጋ አለው በማለት ያስታወሰው ቢቢሲ ኢትዮጵያ 95 በመቶ የሚሆነውን የወጪ ገቢ ምርቶቿን የምታንቀሳቀሰው 31 ኪሎ በተዘረጋው የጅቡቲ ወደብ እንደሆነ አስታውሷል በዚህም ኢትዮጵያ መፈራረሟ ትልቅ ብስራትን የሚያመጣላት እንደሆነ አመልክቷል የስምምነቱ መፈረም ከ በኬንያ በኩል እንዴት ይታያል ያለው ቢቢሲ ሀተታውን ሲያቀርብም የወደብ ጉዳይን በተመለከተ ከኢትዮጵያ ጋር ንግግር ላይ ከነበሩ ሀገራት መካከል አንዷ ኬንያ እንደሆነች ቢቢሲ አስታውሷል ባለፈው ነሐሴ የኢትዮጵያ ባለስልጣናት የኬንያውን ላሙ ወደብን ጎብኝተው ነበር ይህም በግንባታ ላይ ያለውን ወደብ ኬንያን ጨምሮ ኢትዮጵያና ደቡብ ሱዳንን ያገለግላል ተብሎ በኬንያ የተገነባ ነበር ላሙ ወደብ ወደ ስራ ሲገባ ኬንያ ጅቡቲ ከኢትዮጵያ ገቢ ሸቀጦችን የምታገኝ የተደረገበትን የወደብ ትርፍ መሻማቷ አይቀሬ ነው የአለም ባንክ ኬንያ በላሙ 15 ከመቶ የኢትዮጵያን የወደብ ፍላጎት ከጅቡቲ ልትወስድ እንደምትችልም ተንብዮ ነበር ይህ ማለት ኢትዮጵያ ከሶማሌላንድም ይሁን ከሌላ ሀገር የወደብ ስምምነት ስታደርግ ኬንያ በላሙ ወደ መዘግየት የተነሳ ገቢዋን ማጣቷን ትቆጥራለች ስለዚህም በኬንያ በኩል ኢትዮጵያ መፈራረሟን እንደማያስደስታት ቢቢሲ ጠቅሷል በፈረንጆቹ 2020 ሶማሊያ ከኬንያ ጋር ያላትን የዲፕሎማሲ ግንኙነት ለአጭር ጊዜም ቢሆን አቋርጠው ነበር ይህም የሆነው የሶማሌላንዱ መሪ ሙሴ ቤሂን በማስተናገዷ እንደነበር አስታውሷል ኬንያ ለሶማሌላንድ እውቅና የምትሰጠው በሶማሊያ ውስጥ እንዳለ አንድ የአካባቢያዊ መንግስት ሲሆን ሆኖም ልክ እንደ ኢትዮጵያ ሁሉ ኬንያ በሀርጌሳ ቆንጽላ ጽህፈት ቤት ከፍታለች ለመሆኑም ይህ ኬንያን የማያስደስተው የኢትዮጵያና ና የሶማሌላንድ ፊርማ ግብፅንስ እንዴት ያደርጋታል ያለ ሲሆን ግብጽ በቀይ ባህር ዳርቻ በርካታ ወደቦች ያሏት በአካባቢውን ቁልፍ ሚና ያላት ሀገር እንደሆነች የጠቀሰው ቢቢሲ ግብጽ በኢትዮጵያና በሶማሌላንድ ፊርማ ጉዳይ የምትወስደው አቋም ሳይታለም የተፈታ ነው ብሏል በግድቡ ግንባታና አጠቃቀም ጉዳይ ግብጽ ከኢትዮጵያ ጋር የማያስማሟት ብዙ ነገሮች ስላሉ በኢትዮጵያ ተቃራኒ እንደምትቆም ሳይታለም የተፈታ መሆኑን አስታውሷል ሌላኛው የኢትዮጵያና የሶማሌላንድ ፊርማ የማያስደስታቸው ሀገሮች መካከል ዋናዋ ደግሞ ጅቡቲ ናት የአፍሪካ ትንሽየው ሀገር ጅቡቲ ወደ ስዊዝቦይ መግቢያ በር ተደርጋ ትወሰዳለች ስዊዝ ቦይ በአለም ካሉ የመርከብ ጉዞ እንቅስቃሴ ከሚበዛባቸው የባህር ጎዳናዎች አንዱ ሲሆን ጅቡቲ ወደብ አገልግሎት ለኢኮኖሚዋ የጀርባ አጥንት ነው ስራ በመስጠትም ሆነ ትልቅ ገቢ ለመንግስትን በማስገኘት ሁነኛ ቦታን የሚይዘው ይሄው የጅቡቲ የወደብ አገልግሎት ሲሆን ጅቡቲ ያለ ወደቧ ባዶ እንደሆነች ቢቢሲ ጠቅሷል ወደቧ ትልቁን አገልግሎት የሚሰጠው ደግሞ ለትልቅ ጎረቤቷ ለኢትዮጵያ ነው ኢትዮጵያ ሌላ የወደብ ስምምነት ማድረጓል ደግሞ ጅቡቲን ከፍተኛ ሀዘን ላይ እንደሚጥላትና ስምምነቱ ፈጽሞ እንደሚያስደስታት እንዲሁም መጻይ እድሏንም አደጋ ውስጥ እንደሚከተው ቢቢሲ አስታውቋል በሌላ በኩል ከሀያላኑ ሀገራት የተጠቀሰችው ቻይና ነች ቢቢሲ የቻይናን አቋም አስመልክቶ ቻይና ይህንን ጉዳይ ግድ ሊላት የሚችለው ከታይዋን ጋር በተያዘ እንደሆነ አመልክቷል ታይዋን ለቻይና ከቤት እንዳፈነገጠች ቤተሰብን የምትቆጥራት ያለው ቢቢሲ የጊዜ ጉዳይ ነው እንጂ ታይዋንን እጇን ጠምዝዤ ሳለው በማለት ቻይና በተደጋጋሚ እየዛተች እንደሆነ አመልክቷል ሶማሌላንድ ከታይዋን ከፍተኛ ድጋፍ ከሚያገኙ እንደ ሀገር ከማይቆጠሩ ሀገራት ተርታት መደባለች ቻይና በአንጻሩ ሶማሊያን ትደግፋለች በ2020 ሶማሌላንድ ና ታይዋን የዲፕሎማቲክ ግንኙነት መጀመራቸው ቻይናን በከፍተኛ ሁኔታ አስቆጥቶ የነበረ ሲሆን ሁለቱም በአለም አቀፍ ደረጃ እውቅና ያላቸው ሁለቱም በጎረቤቶቻቸው ቻይናና ሶማሊያ ራሳቸውን የቻሉ ሀገራት እንዳልሆኑ ይነገራቸዋል ታዲያ ይህንን ተከትሎ ቻይና የምታይዘው አቋም ምን ሊሆን ይችላል የሚለው ከወዲሁ የሚተነበይ እንዳይደለና ሁሉም ጊዜው ሲደርስና ቻይና መግለጫ ስታወጣ አቋሟ የሚታይወቅ ይሆናል ብለዋል በአንጻሩ የአውሮፓ ህብረትን ጨምሮ የተለያዩ የምዕራባውያን ተቋማትም ምናልባትም አቋማቸው ሙሉ በሙሉ ወደ ሶማሊያ ያደላ ሊሆን ይችላል በሚል ከወዲሁ ቢቢሲ ግምቱን አስቀምጧል ክብራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማቸው ናቸው ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸርንቆይ